የነጻነትና እኩልነት ፓርቲ የመንግስትና የፓርቲ መደባለቅ በለውጡ ማግስት መጠንኛ መሻሻል አሳይቶ የነበረ ቢሆንም ከስድስተኛው ጠቅላላ ሀገራዊ ምርጫ ማግስት ጀምሮ ከጊዜ ወደ ጊዜ እየተባባሰ መምጣቱን ለኢፌድሪ ሲቪል ሰርቪስ ኮሚሽን በጻፈው ደብዳቤ አስታውቋል ነእፓ በደብዳቤው ከአምስት አመት በፊት በኢትዮጵያ ተጀምሯል ያለው የለውጥ ሂደት ይጠበቁ የነበሩ ጉዳዮች መካከል የፖለቲካ ምህዳሩን ማስፋት የፖለቲካ ፓርቲዎችን በነጻነትና በእኩልነት የሚደራጁበትና ስራቸውን የሚያካሄዱ የሚሄዱበት ስርዓት መፍጠር ቢሆንም አሁን ላይ ከፍተኛ ተግዳሮት የገጠሙት መሆኑን አመላክቷል ገዢ ፓርቲ እያካሄደ ባለው የአባላት ስልጠና የፓርቲ አባላት ያልሆኑ የፌዴራልና የክልል መንግስት ሰራተኞች የብልጽግና ድርጅታዊ ስልጠና እንዲወስዱ እየተደረገ መሆኑን ጠቅሶ ተችቷል ነአፓ ከተለያዩ የመረጃ ምንጮች አገኘውት ባለው መረጃ የገዢ ፓርቲ አባላት ያልሆኑ የመንግስት ሰራተኞች ስልጠናውን እንዲወስዱ በተለያዩ መንገድ ጫና እየተደረገባቸው መሆኑ መረዳት ችያለው ብሏል የነጻነትና እኩልነት ፓርቲ የህዝብ ግንኙነት ቢሮ ኃላፊ ማሐመድ አወል በተለያዩ የሀገሪቱ ክፍሎች እየተካሄዱ ያሉ ስልጠናዎች አበል ትራንስፖርት ሆቴል ና ሌሎች የስልጠና ወጪዎች የሚሸፈኑት በመንግስት በጀት መሆኑን እጅግ አሳሳቢ መሆኑን አጽኖት ሰጥተውበታል ገዢ መንግስት ይህም ማለት ብልጽግና በተለያዩ አካባቢዎች እየሰጣቸው ያሉ ስልጠናዎች የመንግስትን መዋቅሮች ተጠቅመው ስልጠናዎች እየሰጠ እንደሆነ አንዱ ይህን ነው ሁለተኛ ስልጠናዎችም እየተሰጠ ያሉ የስራ ቀናት የምንላቸው መንግስታዊ የስራ ቀናት ለዚህ አገልግሎት እየዋሉ እንደሆነ የፓርቲው አባል ባልሆኑ የፌዴራልና የክልል የመንግስት ሰራተኞች የገዢው ፓርቲ ስልጠና እንዲወስዱ ማድረግ ህገ መንግስትንና የኢትዮጵያ ምርጫ ቦርድ የፓርቲዎች ምዘናና ምርጫ ስነስርዓት አዋጅን የሚቃረን በመሆኑ ኮሚሽኑ ድርጊቱን እንዲያስቆምና ተመሳሳይ የህግ ጥሰቶች እንዳይፈጠሩ አስፈላጊውን እርምጃ እንዲወስድ መጠየቁንም ኃላፊው ለአሻም ነግረዋታል ገዢ መንግስት ይህም ማለት ብልጽግና በተለያዩ አካባቢዎች እየሰጣቸው ያሉ ስልጠናዎች የመንግስትን መዋቅሮች ተጠቅሞ ስልጠናዎች እየሰጠ እንደሆነ አንዱ ይህን ነው ሁለተኛ ስልጠናዎችም እየተሰጠ ያሉ የስራ ቀናት የምንላቸው መንግስታዊ የስራ ቀናት ለዚህ አገልግሎት እየዋሉ እንደሆነ ነእፓ ለኮሚሽኑ በጻፈው ደብዳቤ ፓርቲው ስልጠናና ተመሳሳይ እንቅስቃሴዎችን በመንግስት ሀብ የሚሸፍንበት አሰራር ህግና ስርአትን ያልተከተለና የፖለቲካ ሜዳውን የሚያዛንፍ በመሆኑ ድርጊቱ ይታረም ዘንድ ሀላፊነታቸውን እንዲወጡም ጠይቋል ነጻነትና እኩልነት ፓርቲ ገዢ ፓርቲ ከዚህ ድርጊቱ እንዲቆጠብ የምርጫ ቦርድ የገንዘብ ሚኒስተርና የክልል የገንዘብና የኢኮኖሚ ቢሮዎችን በደረጃ ያሉ የፖለቲካ ፓርቲዎች የጋራ ምክር ቤት አዋጁን እንዲያስከብሩና ገዢው ፓርቲ ድርጅታዊ መዋቅ ቁጥሩን ከመንግስት መዋቅር ለይቶ እንዲሰራ ኃላፊነታቸውን እንዲወጡ በመግለጫው ጥሪ አቅርበዋል አሻም የነህፓን ደብዳቤ መነሻ በማድረግ የመንግስት ኮሚኒኬሽን አገልግሎት ሚኒስተር ዴታ ሰላማዊ ትካሳን ለማነጋገር ያደረገችው ጥረት ለጊዜው አልተሳካም አገልግሎቱ ምላሽ ለመስጠት ፍቃደኛ በሆነበት አፍታ አሻም የምትዘግብ ይሆናል